موليد بدعنه كفل زتين بسم الله الرحمن الرحيم الحمد لله رب العالمين واشهد ان لا اله الا الله وحده لا شريك له مخلصا له الدين واشهد ان محمدا عبده ورسوله الصادق الامين صلى الله عليه وعلى اله واصحابه والتابعين لهم بإحسان إلى يوم الدين وسلم تسليما كثيرا أما بعد فيا عباد الله السلام عليكم ورحمة الله وبركاته إن شاء الله موليد بدعنو يتسنيو بروغراماتشين زارين الله فكاد اندكت هي يا بدعنت ብሎ ተረት ሳይሆን በተጨባጭ መረጃዎች እያየን ነው ሐቂቃ ውቀትን ለሚፈልግ አላህን ለሚፈራ ትክክለኛ መረጃዎችን እየሰጠናችሁ እያጋራናችሁ ነው ማለት ነው እንሻ ኢንሻአላህ በዛሬው ፕሮግራሜ መውሊድ ቢዳዕ ነው ስንል እንዲሁ ዝም ብለን በመሰለይ ደሳለኝ ልቦለድን በመከተል ወይም በዚህ ትልቅ ቢዳዓ ውስጥ የሚሳተፉ ግለሰቦችን በመጥላት አይደለም ቁርአን ነው የጠላቸው ቁርአን ነው ተግባራቸውን የገሰጸው ስለዚህ ይሄ ቁርአን ይሄ ሐዲስ ደግሞ ህይወታችን ሊመራን ይገባል ማለት ነው በግለሰቦች ሳይሆን ዲኑን የምንለካው በቁርአንና በሐዲስ ነው በሐቅ ሚዛን ነው ማለት ነው በዛሬው ደርስ እንግዲህ የምናየው ይሄ ጸያፊ ተግባር ቁርአንና ሐዲስ ያወገዘው ለመሆኑ ቁርአናዊና ሐዲሳዊ መረጃዎችን ነው በአላህ ፈቃድ የምናየው። መቸም ቁርአንና ሐዲስ ያልመለሰው ያልገሰጸው ሰው ምን ሊገሰጸው እንደሚችል ሊታወቅ አይችልም ማለት ነው እንግዲህ ነብዩ አለይሂ ሰላቱ ወሰላምን እንወዳለን ይጥዓመ الطعام አለው ሰዎችን ማብላት ወደ ኸይር ስራ ሰዎችን ማንቀሳቀስ አለው ይሄ መውሊድ ማለት በማለት ነው ብዙዎቹ እየተምታቱ ያሉት ይሄ ደግሞ ነብዩ አለይሂ ሰላቱ ወሰላም አልፈጸሙትም ነው ጥሩም ነገር ሆኖ እኮ ነብዩ አለይሂ ሰላቱ ወሰላም ካልፈጸሙት ቢድዓ ነው ይሄን ንማወቅ አለብን ለምሳሌ ከአምስት አውቃት ሰላት በኋላ በጀማዓ ተሰግዶ መስጂድ ውስጥ ዱዓኡ الجماعي ያለ ተሰብስቦ አንድ ሰው ዱዓ እያደረገ ሌላው አሚን የሚልበት ማለት ነው ይሄ አሁን ነው የተደረገው ሌላ ዘፈን አልተደረገም ዱዓ አስሉ መሽሩዕ ነው የተፈቀደ ነው ነገር ግን ነቢዩ ዐለህ ስላቱ ወሰላም ባልፈጸሙበት መልኩ ስለ ተፈጸመ ቢድዓ ነው ጡሩ መሆኑን አደለም ማየት ያለብን ሻሪዑ እሳቸው ናቸው ሰለ ላሁ ወሰለም ፈጽመውታል አልፈጸሙትም ብሎ ማየት ተገቢ ነው ይሄ ነው ሊገዛን የሚገባው በመሆኑም ስለ መውሊድ ቢድዓነት በሚገባ እያየን ነው ትልቁ ማሰሪያ የቁርአንና የሐዲስ ድጋፍ የለውም የሚለውም ማየት አለብን የሰለፎቻችን አቋም ምንድነው ኢንሻአላህ ነገ የመጨረሻ ፕሮግራሜን አቀርባለሁ በአስር ክፍል በአላህ ፈቃድ ይጠናቀቃል ፕሮግራማችን ዛሬ ግን በክፍል ዘጠኝ መውሊድ በቁርአንና በሐዲስ ሚዛን ሲመዘን ያለውን ኪሎና ያለን ማለት ነው ኢንሻአላህ የመጀመሪያው ቁርአናዊ አያ ሱረቱ አልዕምራን አንቀጽ 31 ነው አሊ ኢምራን አንቀጽ 31 አላህ በዚህ ቁርአን አንቀጽ ምን ይላል በጣም ይሄ ቁርአን አያ እጅግ በጣም ብዙ ነገሮችን አቅፎ የሚይዝ ነው አንድ ሙስሊም አንድ ነቢዩን አለይሂ ሰላቱ ወሰላምን ወዳቸዋለሁ ብሎ የሚንቀሳቀስ ሰው ሚዛኑ ሊያደርገው የሚገባ አንቀጽ ነው ትልቅ መልእክት አለው الله بذيك رآنا آية من الآل قل بله بلاتشو يا محمد قول إن كنتم عنده ناتشو تحبون الله الله نم تودوك هنا بلاتشو فاتبعوني إن انت كتلو بلاتشو الال يحببكم الله الله يوداتشو هل ويغفر لكم ذنوبكم وانجلاتشو هنم يَمْرَاحُهَال وَاللَّهُ غَفُورُ الرَّحِيمُ الله سبحانه وتعالى جِگ ما هارينا عزا الى الله بزي قران انقس انگدي يَهِبَتْ إيه يهي تَلَّكَ تَلَّكَ مَلِكَ ملكت يالو الله هنم من تودوك هنا حتى يا الله وديت انكون يا الله ስብሓነሁ ተዓላ ውዴታን የምንገልጸው ነቢዩን ዐለህ ሰላቱ ወሰላምን በመከተል ነው መከተል ማለት ደግሞ እሳቸው ያዘዙትን መፈጸም ከከለከሉት መታቀብ ነው መውሊድን እስቲ እዚህ ቦታ ላይ እናምጣው ነቢዩ ዐለህ ሰላት ወሰላም ሰርተውታል አልሰሩትም ወደቀ ከዚያ በኋላ ሰለፎች ሰርተውታል የለም ስለዚህ አላህን አየወደድን አይደለም ማለት ነው አላህ ሸሪዐ ውስጥ ቢዳ እያመጣን ነው ነቢዩ صለ ላሁ ወሰለም አማናቸውን በሚገባ አላደረሱም እያልን እየተናገርን ነው ማለት ነው ብለን ማስቀመጥ ይቻላል ማለት ነው ስለዚህ ወደድኩኝ ማለት እንግዲህ በሱናቸው ላይ መቆም ነው እንዲሁ ዝም ብሎ በከንቱ መጮህ በዳንስ በቢድዓ በእኽትላጥ በሽርክ የነቢዩ ዓለህ ሰላት ወሰላም ውዴታ አይገለጽም እስኪ ከወድርክ ኒቃ ብምትለብስ ንህታ ክብር እስኪ ነቢዩ ዓለህ ሰላት ወሰላምን እወዳለሁ የምንትል ከሆነ ጺምክን አሳድግ ሰኞና ሐሙስ ነው ጹም ይህ አደለም አላማው አላማው ሆድን መሙላት ሰዎችን መግፈፍ ሰዎችን ቢዳዕና ሽርክ ውስጥ መዝፈቅ ነው ትልቁ አላማ ይሄ እጅግ በጣም የሚያሳዝን ነገር ነው ስለዚህ ይሄ አንቀጽ ትልቅ መልእክት አለው ማለት ይቻላል ሌላው አሁንም እዚህ አንቀጽ ላይ አላህን መውደድ ነብዩን አለይሂ ሰላቱ ወሰላም መውደድና መከተል የአንድ ትልቅ ነገር ሰበብ ነው የምህረት የአላህን ምህረት ማግኛ ሰበብ ነው ሱናን መከተል በነብዩ አለይሂ ሰላቱ ወሰላም መንገድ ላይ መጽናት የምህረት አንዱ ሰበብ ነው እኔ ያደለሁም ይሄው የቁርአን አንቀጽ ነው እየነገረን ያለው ወየግፊር ለኩም ዙኑበኩም ወላ توبت አድርገን ከእንዲህ አይነት ጨምላቃ ሥራ ውስጥ ያለን ሰዎች ወደ አላህ ተጸጽተን አላህን ምህረት ጠይቀን መመለስ አለብን ምህረት የማገኛ ሰበብ ስለሆነ ማለት ነው አላህ ደግሞ ምህረትን የሚለግስ እጅግ አዛኝና ማህሪ ጌታ ስለሆነ ማለት ነው በመሆኑም ነቢዩን አለህ ሰላቱ ወሰላምን እንዲሁ ዝም ብሎ ወደድኩ ብለን ቢድዓዎችን እየፈጠርን ይሄ ከሸሪዓ ነው ብንል እኛ ዲናችን ሙሉ ነው ዝግ ነው የማያስተናግደውን ነገር አያስተናግድም። መመለሻ የራሱ የሆነ መልስ ያለው ዲን ነው ማለት ነው እንዲሁ ዝም ብሎ ቅጀታ ሁላ ቅጀቱን እያመጣ እንደ ኮስሞቲክስ የሚለጥፍበት የማስታወቂያ ቦርድ አይደለም ኢስላም ቢልቦርድ ኮ ማስታወቂያ የሚለጥፍበት ተላይ ሰው ይመጣ የቅጥር ማስታወቂያ ያፋልጉይ ማስታወቂያ የቅጥር ማስታወቂያ የሚለጠፍበት ቦርድ አለ ኢስላም እንደዚህ አይደለም አያስተናግድም ኢስላም የቢዛአ መለጠፊያ ቢልቦርድ አይደለም ዝግ ነው የራሱ የሆነ መመሪያ ያለው ዲን ነው ይሄን ማወቅ ተገቢ ነው ኢንሻአላህ ሁለተኛው ቁርአናዊ ማስረጃ ብዙዎቻችን ብዙዎቻችን እዚ ቢድዓ ላይ ለመውደቅ ትልቁ ምክንያት ሞዴል የለንም ነብዩን አለይሂ ሰላቱ እንወዳቸዋለን የምንለው የውሸት ነው እውነት ብንወዳቸው የእሳቸው ሐዲስ ሊመልሰን ይችል ነበረ። ነብዩ አለይሂ ሰላቱ ወሰላም አልፈቀዱትም እባክህ የቢድዓ ነው ቆም ሲባል ይቆማል እሳቸውን ከሐቅ የሚወድ ሰው እኛ ግን ምን እየሰራ ነው ሐቂቃ ትልቅ አደጋ ላይ ነን አላህ በቁርአኑ በጣም ብዙ ጊዜ ነግሮናል ምን አለ ለቀድ ካነ ለኩም ፊ ረሱልላህ ኡስወቱን ሐሰና በአላህ መልእክተኛ ላይ መልካም ምሳሌ አለላችሁ ቤስት ሞዴል አርአያ የምንተፈልጉ ከሆነ መልእክተኛው ሰለላሁ ዐለይሂ ወሰለም አለላችሁ ይላል ግን ይሄን ደግሞ የሚፈልግ ሰው ምን አይነት ሰው ነው ሊመን ካነ የርጁ አላህ ወልየውም አልአኺር ወዘከረ الله كثيرا ይሄ ግን ለምን ሰው ነው አላህንና የመጨረሻውን ቀን የሚከጅል ሰው ነው ነቢዩን ዓለህ ሰላቱ ወሰላምን ሞዴሉ አርአያው የሚያደርግ እንደዚሁም አላህንም በብዙ ማውሳት ለሚፈልግ ለሚዋሳ ሰው ነው ዛኪር የሆነ ሰው ነው የነቢዩን ሱና የሚከተል እውነተኛ ዛኪር ማለት ነው እንዲሁ ዝም ብሎ ሸዕወዛውን እየሰበሰበ ኩራፋቱን እየሰበሰበ እወዳለሁ አይሠራም ወንጩን በጫት ለጥጦ እየሰከሩ አላህን መውደድ ረሱልን መውደድ የለም ይሄ ውሸት ነው ይሄው በግልጽ እየተቀመጠው ነው ቁርአን አንቀጹ ሱረቱል አህዛብ አንቀጽ አንድ ላይ ማለት ነው ስለዚህ ነቢዩን عليه الصلاه ወሰላምን እወዳለሁ የሚል ሰው ይሄ የመውሊድ የሽርክ ቦታዎች ላይ የሚፈጸሙ አስፈጻሚ ሰዎችን አይደለም። ሞዴሉ ማድረግ ያለበት በየገጠሩ ተቀምጦ ብረውን ቀጣፊ አይደለም ሞዴሉ ሊያደርግ የሚገባው ነብዩ አለይሂ ሰላቱ ወሰላምን ነው እሳቸው ናቸው ሻሪዑ ደንጋጊ እሳቸው ናቸው እሳቸው ምናሉ ነው ሊባል የሚገባው ከሌወሊይ እንዲህ ብሏል የቦረናው ከሌ እንዲህ ብሏል የጀማ ጉሱ ከሌ እንዲህ ብሏል የገታው እንዲህ ብሏል የአልከሶ እንዲህ ብሏል ኑራ ሁሴን ነበር ይሄ በፍጹም አያዋጣንም ይሄ ይሄ ቁርአን አንቀጽ ይመልስብናል መውሊድ እንዴት ነው እከሌ እንዲህ ፈቅደዋል እከሌ እንዲህ ብለዋል እንዴ ነብዩ አለይሂ ሰላቱ ወሰላም ከልክለውታል ይሄ አይመልሰንም እንዴ እሳቸው አይበቁንም እንዴ ስለዚህ ይሄም ትልቅ መልእክት ያለው ቁርአን ነው ሌላው ይሄ ዲን ሶስተኛው ቁርአናዊ ማስረጃ ሱረቱል ማኢዳ አንቀጽ 3 ላይ የተጠቀሰ ነው ይሄ ዲን ለሁሉም ቢድዓዎች ዝግ እንደሆነ የሚያሳይ ነው ይሄ አንቀጽ ያንዳንዱ ቢድዓ እግርግሩን ተብሎ የሚወርቅበት የቁርአን አንቀጽ ነው ይሄ ቢድዓዎች ቁርአን ፊት ሲቆሙ ترى بدو مي ملاسو باتي قرآن كأسنوي أكمل لاتشو من الى الله بقرآنو اليوم اكملت لكم على الله زاري ديناتشو چهون هاي ما واتممت عليكم نعمتي سجانم بنان تلاي فسامك إلى الله ورضيت لكم الإسلام دينا إسلامنا ከሃይማኖት በኩል ወደድኩላችሁ ይለናል አለቀ እንግዲህ ትክክለኛ እውነተኛ ሙስሊም የሆነ ሰው ይ ቁርአን አንቀጽ ወደዚያ ዘንበል ወደዚህ ዘንበል ሲል ቀጥ የሚያደርገው የቁርዓን አንቀጽ ነው ደግፎ በየቢድዓው ላይ እንደ ዝም ብዬ ሄደ የሚያርፍ ሰው በዚህ የቁርአን አያ ሰላምን ሊያገኝ ይችላል ማለት ነው ሙሉ ነው ዲናችሁ ያለንን አላህ ታላቁ ጌታችን አላህ Subhanahu Wa እንዴ ተራ የመንደር ቃዲን እኮ ያመን ነው ተራ ፖለቲከኛን እኮ አምነን በገለጸልን አግባብ ተራ ውሸቶችን ተሸክመን እኮ ስንት መስዋዕትነት እየከፈልን ነው እንዴት አላህን አናምንም ዲናችሁ ሙሉ ነው ኮስሞቲክስ አያስፈልገውም ይያለን ነው አላህ በግልጽ በቁርአኑ ምንድን ምንድነው የሚመልሰን ሐቂቃ ምናልባት እንግዲህ ወደ ምንድን ነው ታውል ተዊል የምናደርገው ምን ጠመዝዘ ይሄን ቁርአን አንቀጽ ወደ የትም ሄድ አንችልም ዲኑ ሙሉ ነው አለቀ የሚጨመር የሚቀነስ ነገር የለውም አላህ Subhanahu Wa በተደነገገው በተቀመጠው የዒባዳ ሂደት ብቻ ተገዙ ነው ወዕቡዱ ላሃ ወላ ትሽሪኩ ብሂ ሸይአ በቀጥታ አላህን አናገር አማላጅ ለምን ያስፈልግሃል ያውም የሞተ ቀብር የበሰበሰ ሰው እንዲህ በጣም ነው እኮ የሚያሳዝነው የመውሊድ ትርክቶች እኮ እጅግ በጣም ነው የሚያሳዝኑት ለምሳሌ የጀማ ንጉሥ አንዳንድ ትርክቶችን ስትሰሙ በጣም ነው በተከታታይ ጀማ ንጉስ ላይ ሂዶ አርባ መውሊድን ያወጣ ሰው እሳት ነውም ይባላል ይሄ ተራው ማህበረሰብ እንደ ሐዲስ ሁሌም የሚዘክረው ጉዳይ ነው አላሁ አክበር الله ይጠብቅን ولي ቢላህ አላህ ነው ነው ከዚህ ከዚህ ውሸት በየቦታው ብትሄዱ ገታ የሚባለው ቦታ ላይ እዛ የሄደ ልጅ ስጡኝ ትዳሬን አስተካክሉልኝ ያለ ሰው ሐጃው ሳይሞላለት አይመጣም አላሁ አክበር በጣም ነው የሚያሳዝነው እኮ እንዲህ አይነት እጅግ በጣም ሰቅጣጭ የሆኑ ትልልቅ ሽርክያቶች የሚሰራባቸው ቦታዎች ናቸው እንግዲህ የደገሩንም ጉድ ሰምተናል እያያችሁ ነው እያደመጣችሁ ነው ቤተሰቦቻችሁ ምን ያክል እንዲህ አይነት ተግባር ውስጥ ተተብትበው እንደወደቁ ብዙዎቻችን የምናውቅንም ማለት ነው። አላህን እንፍራ ቁርአኑ እንግዲህ ሙሉ ነው እያለን ነው። እንዴ? አምልኮት እኮ ለአላህ ብቻ ነው የሚገባው ይያልን ነው። ወዕቡዱላህ ወላ ትሽሪኩ ቢሂ ሸይአ። አላህ በቁርአኑ ቁጭ እያደረገው ነው። መውሊድ ቦታዎች ግን ሰው የሚሄደው በግልጽ እያየን ነው ለመዝናናት አይደለም ጸደቃ ለመስጠት አይደለም ሽርክ ነው በዋናነት አምልኮትን እዚያ መውሊድ ቦታ ላይ የሚላቁ የሚከበሩ የሚፈሩ ሀጃ ይፈጽማሉ ተብለው የሚጠበቁ ሰዎችን ለማምለክ ነው ሰው የሚሄደው በእነሱ ለማሻረክ ነው ይሄ ነው ትልቁ እውነታ ከዚያ ባለፈ ደግሞ ለወንጀል ለዚናው ለእክትላጡ ለዝርፊያው ሌላ ሌላ ንያዎችን አስቡ መሄድ ሰዋለ ማለት ነውና እውነታ ይሄ ነው ተጨባጩ አላህም በቁርአኑ ሙሉ ነው ሌላ ዓይነት ተሽሪዕ ሌላ ዓይነት ኢባዳ አያስፈልገውም ሁሉንም ነገር በነቢዩ ዐለህ ሰላቱ ወሰላም አማካኝነት አድርሻለሁ ዲናችሁን ሞልቻለሁ እያለ ነው ከዚህ በተቃራኒ ግን ስንሰራ እየፈጸምንም ነው አላህን እያስዋሸን ነው ማለት ነው ነቢዩ ዐለይሂ ሰላቱ ወሰላምንም እየወቀስን ነው አላደረሱንም አጉድለዋል የሚል ሊሳን አልሐላል ነው ይሄን ማለት ነው አላህን እንፍራ ከዚህ ተግባራችን መቆጠብ ተገቢ ነው ማለት ነው ኢንሻአላህ ሌላው ኢንሻአላህ አራተኛው ቁርአናዊ ማስረጃችን የነብዩ ዐለይሂ ሰላቱ ወሰላም ከጥመት መንገዶች የጠራ መሆኑን የሚጠቁም ነው ከቢድዓ መንገዶች እየጠራ መሆኑን የሰለፎች መንገድ ሁሌም ቀጥ ያለ ሲራጥ አልሙስተቂም እንደሆነ የሚያሳየው ነው ከቢድዓና ከሻወዛ ከሽርክ ከሁራፋት የጸዳ መንገድ ነው ቢድዓ እየሠሩ በነቢዩ አለይሂ ሰላቱ ወሰላም መንገድ ላይ ነይ ማለት አይቻልም። ይህም አንቀጽ ምላሽ የሚሰጥ ነው ማለት ነው ሱረቱል አንዓም አንቀጽ 153 ላይ አላህ ምን ይላል وأن هذا صراطي إلى يه قد تنيا إلى الله سلازي من على فاتبعوه تكتلو تال يهيني من قد هنا نبي عليه الصلاة والسلام التبت لهم سلف الشاكين لن يعد الرسول تكك لن من قد من قدينه إلى الله سلازي تكتلو تعالى. ولا تتبعوا السبل ሌላ መንገዶችን አተከተሉ አለ በብዙ ቁጥር አደረገው አንጃዎች ብዙ ናቸው ወደ ሹባሃ ወደ ቢድዓ ወደ ሽርክ የሚጠራባቸው መንገዶች ብዙ ስለሆነ ተጠንቀቋቸው አለ እዚህ ውስጥ ይገባል መውሊድ አንዱ ይሹባሃ የሽርክ የቢድዓ የብዙ ወንጀሎች መናሪያ ስለሆነ እንዲያውም ሱቡል ውስጥ በዋናነት እሱ ይገባል ማለት ነው ፈተፈረቀ ቢኩም ዐን ሰቢልህ ይላል ከቀጥተኛው መንገድ እናንተን ይለያዩችኋልና እነዚያ መንገዶች ነው ተጠንቀቁ እንዳትከተሏቸው ይላል አላህ ስብሓንሁ ወተላ ዳሊኩም ወሳኩም ብሂ ለዐለኩም ተተቁን እንግዲህ ይሄ አላህ ስብሓንሁ ወተዓላ ትጠነቀቁ ዘንድ በዚህ ያዘዛችሁ ነው ይሄ የአላህ ወስያ ነው ይላል አላህ ይሄ ትልቅ የእኔያደራ ነው እያለ ነው ሱረቱ ልአንዓም አንቀጽ 1ንድ ቶ 5ሳ 3 ላይ ማለት ነው የአላህ ትክክለኛ መንገድ ነቢዩ ዐለህ ሰላቱ ወሰላም የመጡበት መንገድ ነው እዚያ መንገድ ላይ ደግሞ መውሊዳን አናገኘውም ሰሓቦቹም ላይ አናገኘውም ታቢዕዎቹም ላይ የለም ከዚያም እነርሱን በመልካም የተከተሉት እስከ መጨረሻ ድረስ አያውቁትም መውሊድም ማለት እዚያው ዐመፀኞች የኢስላም ጠላቶች ወደ ኢስላም ውስጥ ያስገቡት የይሁዳ መንገድ ነው ይሄን ማወቅ ተገቢ ነው ይህም የቁርአና አንቀጽ እጅግ በጣም በትልቁ የሚያስጠነቅቀን ነው የመጨረሻ እንግዲህ አንድ ትልቅ ቁርአናዊ ማስጠንቀቂያ ላቅርብና ተወሰኑ ሐዲሶችን ደግሞ አቅርቤ የዛሬውን ፕሮግራማችንን ኢንሻአላህ እንፈጽማለን አላህ ዛቻ ነው አሁን የሚያቀርበው በአምስተኛው ቁርአናዊ መረጃ ማለት ነው አላህ በሱረቱ ኑር አንቀ ሦስት ላይ ምን ይላል فليحذر الذين يخالفون عن امره አለ فليحذر الذين ዩካልፉነ ን አምርህ ይጠንቀቁ አለ አላህ ይጠንቀቁ አለ አለነ ዩኻልፉነ እነዚያ የሚጻረሩ ሰዎች አን እምርህ ከትእዛዙ ማለት ነ ከነቢዩ ለህ ሰላቱ ወሰላም ትእዛዝ መንገዳቸውን መናሃጃቸውን ሱናቸውን ሸሪዐቸውን የሚጻረር ሰው ማለት ነው ይጠንቀቅ አለ ፊትነቱን መከራ ማለት ነው አውዩሲበሁም ዐዛቡን አሊም ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ አላህ ሱብሓንሁ ወተዕላ ነው እንግዲህ የን መውሊድን ማክበር መውሊድ ቦታ መሄድ የነቢዩን ዐለህ ሰላቱ ወሰላም ትእዛዝ መንቀፍ ነው ተጠንቀቁ ነው አላህ መውሊድን ብቻአይደል ሁሉንም ነቢዩ ዐለህ ሰላቱ ወሰላም ያላዘዟቸውን ተግባር የሚፈጽም ሰው ይጠንቀቅ ፈሊያሕዘሪ ለን ያለው አላህ ይጠንቀቅ ብሏል የአላህን ቅጣት ደግሞ እናውቀዋለን እኛ ኩ የተውሰ ሰዎች ከሰከንድ በኋላ ምን እንደሚፈጸምብን አናውቅው እዛ መውሊድ ቦታ ላይ ሂደን ምን እንደምንሆነው አናውቅም ሁሌም በአላህ ቁጥጥር ስር ያለን ሰዎች ነንና አላህን መፍራት ተገቢ ነው ከዚህ ተግባር መታቀብ ግድ ይለናል ማለት ነው እንግዲህ እነዚህ የቁርአን አንቀጾች መልክቶቻቸው እጅግ በጣም ግዙፍ ነው ልቦና ላለው ሰው ማለት ነው አላህን ለሚፈራ ሰው እጅግ በጣም ትልቅ ትልቅ ትርጉም የሚሰጡ ትልቅ አመላካቾች ናቸው ብሎ መውሰድ ይቻላል ማለት ነው ሌላ በቀሪ ደቂቃዎች ተወሰኑ ሐዲሶችን ኢንሻአላህ ማቀርበው እነዚህ ሐዲሶች እንግዲህ በተደጋጋሚ ጊዜ እንሰማቸዋለን ነገር ግን ተእሲር አላቸው ወይኛ ላይ ተጽኖ እያመጡ ነው ወይ ትልቅ መልእክት ያላቸው የገዘፈ ተጽኖ መፍጠር የሚችሉ ናቸው ሊመንካነለሁ ካነ ቀልቦን ልቦን ላለው ሰው ማለት ነው እነዚህ አንቀጾች ሐቂቃ ተጽዕኖ ሊፈጥሩብን ይገባል ቁርአኖቹ ማለት ነው ቀደም ብዬ ያቀረብኳቸው ሐዲሱም ሊገስጸን ይገባል እንግዲህ እያየን ነው ሐታ መላእክቶች እንኳን ሱረቱሰባ ንቀጽ ን ይ ያ ሶስት ላይ እንዳየ ነው ማለት ነው ሱረቱሰባ አንቀጽ 2ያ 3 ላይ መላእክቶች እንኳን የአላህን ቃል ሰምተው ይርበደበዳሉ የወድቃሉ ሀታ ራሳቸውን ስተው ሰማያት ይንቀጠቀጣሉ እኛ ለምንድን ነው የማይመልሰን በቃላአይእኮ በጣም ራሳችንን ማየት የሚገባን ጉዳይ ነው ቁርአን ያልመለሰው ቁርአን ያልበቃው የነቢዩ ዐለህ ሰላት ወሰላም ሐዲስ ያላረካው ሰው ሐቂቃ እየተጓዘ ያለበትን መንገድ አቋም መፈተሽ ተገቢው ነው ሐዲሶችን እስኪ ኢንሻአላህ የመጀመሪያው ሐዲስ እንግዲህ የኢርባድ ሐዲስ ይታወቃል ኢርባድ ብኑ ሳሪያ የሚታወቅ ሐዲስ ነው አን ኢርባድ ኢብኑ ሳሪያተ አስሰለሚ ሳቸው እንግዲህ ነብዩ አለይሂ ሰላቱ ወሰላም እጅግ በጣም ስለቃሽ የሆነ ብዙ አይኖች ያነቡበት በፍራሃት በፍራሃት የራዱበትን ምክር መከሩን ብለው እንዲያውም ምክሩ የመሰና በቻ ምክር ነው የሚመስለው ብሎ ነው የገለጸው ማለት ነው በዚያ ምክራቸው ነብዩ አለይሂ ሰላቱ ወሰላም ምናሉ ቀርተረክቱኩም አለል በይዳኢ ሌሉሃ ከነሃሪሃ لا ዐለይሃ عليها ኢላ الا هالك ነቢዩ النبي عليه ወሰላም ሌሊቱ ልክ ግልጽ በሆነ ሜዳ ላይ ነው የተውኳችሁ ነው ያሉን ቀድ ተረክቱኩም በእርግጥ ትቻችኋለሁ አለልበይዳኢ ሜዳ ላይ ጥርት ያለ ነው እስልምና ማለት ነው ሌይሎሃ ከነሃሪሃ ሌሊቱ ልክ እንደ ጠኗ ነው ማለት ምንም የሚያምታታ ነገር የለም መውሊድ ቢድዓ ነው ሱና ነው ይሄ የሚያወዛግብ ጉዳይ አይደለም ቢድዓ ጥርት ያለ ነው እስልምና من مهي ميامتاتا شو يميطل لا يميتل ميأتشك لا يزيغ عليها بعد إلا هالي كنالو النبي عليه الصلاة والسلام بس لا يتأفئ هونجي كان يبوها لا عيت أم من مالو بزي بس لمن نالي قلس ابو هنا دي هجي ميت أفاسا ونجي عيت أم مالو. ومن يعش, ومن يعش منكم فسير اختلافا كثيرا መቸም ከናንተ እድሜ ሰቶት የሚኖር ሰው ብዙ ኺላፎችን ብዙ ጭቅጭቆችን ብዙ ክርክሮችንና ውዝግቦችን ያላሉ ፈአለይኩም بما አረፍቱ ዐረፍቱ من سنتي وسنة الخلفاء الراشدين ስለዚህ መዳኒቱን ነገሩን እንዲህ አይነት ሁኔታ ያጋጥማቸዋል ውዝግ ይኖራል ሐቅ እየተነገረው የማይቀበል ሰው ይኖራል አሉ። ስለዚህ ነው አሉ? ያኔ ባወቃችሁት ሱናዬ አሉ ፈዓለይኩም አደራችሁን ቢማቀዳ ቀድ ዓረፍቱም ሚን ሱነቲ ወሱነት ልኩለፋ ራሽዲን አልመህድይን ቀጥተኛና ያተቀኑ የሆኑ ኸሊፋዎቼ አራቱ ማለት ነው አቡበክር ዑመር ዑስማንና ዓሊ በእነርሱ መንገድ በእኔ ሱና ላይ አደራችሁን ብለው እንግዲህ ትልቅ ወስያ ያስቀምጠዋል ማለት ነው እስልምና ገልጽ ነው አሉ ይሄ በጣም ትልቅ መልስ ነው አላህ አለየውመ አክመልቱ ለኩም ብሎ ይውዚሁ አንድኩ ነው ሚስዳቅ ነው ቁርአንና ሐዲሱ ተመጋጋቢ ነው ቁርአኑን ሐዲሱ ጅግ የበለጠ ያብራረዋል። ሐዲሱ ደግሞ እንደዚያው ቁርአኑን በደገፈ መልኩ መልእክት ያስተላልፋል ማለት ነው ይሄ አይበቃንም ይሄ ነብዩ አለይሂ ሰላቱ ወሰላም ወሲያ አይከብደንም ገና ብዙ ዝግ ባላሉ ትክክለኛው የሰለፎችን መንገድ የያዘ ሰው ፈለገ ተራራ ተራራ የሚያክል ውሸት ይዞ ቢመጣ አንዲት ትክክለኛ የሆነ ሰው የሆነች ሐዲስ ታማሽሽዋለች ማለት ነው ሌላው ሁለተኛው ትልቅ ሐዲስ የእናታችን አዒሻ ሐዲስ ነው እስከ መታፈዝ ሁላ ደርሷል hatta ሁላ በሚገባ ያውቁታል መልእክቱን የቢዳዓ ሰዎች ግን شراشين حديث ما سمعتها يفلقوا. من قالوا نب... عائشة كنبي عليه الصلاة والسلام زومالت عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال من عمل عملا، قالوا النبي عليه الصلاة والسلام. من عمل عملا سراني سرا ليس عليه أمرنا የእኛ ትእዛዝ የለለበት ፈወረዱን ፈወረዱን አይመርዱዱ ተመላሽ ነው አሉ ወደ ራሱ ነው ተሸክሞ ቆሻሻውን ተሸክሞ ራሱ ነው የሚቀረው እስልምናን አይወክልም አሉ ቢዳ የሚያስፋፋው ሁሉ ይሄ በየቦታው መውሊድ እያለ ያቋቋመ ኹራፋትንና ሽርክን የሚያስፋፋው ሁሉ የዚያን ሁሉ ስንት ሺህ ህዝብ ወንጀል ሁሉ ይሸከማል አይመርዱድ ወደ አላህ ተቀባይነት ያለው አንድም ዱዓ የለም እዛ ውስጥ ምናልባት አልባት ሊያስተምር ሰዎችን ከዚህ አስከፊ ቢድዓ ሊያወጣ እዚያ ቦታ ይሄን ነይቶ የሄደ ሰው ብቻ ወላሂ እዛ ቦታ ሄዶ دعاء ሙስተጃብ ይሆናል ማለት ዘበት ነው አይሆንም አላህ የሚወነጀልበት ምድር ላይ እጅግ አስከፊው መጥፎ ቦታ እንግዲህ ነብዩ አለይሂ ሰላቱ ወሰላም የገበያ ቦታ ነው ብለው ነበረ። ልክ በዚያ ደረጃ ነው ማለት ይቻላል ይሄ ቦታዎች አላህ በጣም የሚወነጀልበት አላህ ነብዩ አለይሂ ሰላቱ ወሰላም ባልደነገጉበት መንገድ ዒባዳ ለማድረግ ጥረት የሚደረግበት የተሳሳት አካሄድ ስለሆነ ትልቁ የምድር የሸርና የተንኮል ቦታ ነው ብሎ መፈረጅ ይቻላል ማለት ነው። ስለዚህ ነቢዩ ዐለይሂ ሰላቱ ወሰላም ያላዘዙትን ስራ የሠራ ሰው ይሄ ማለት መውሊድ እዚህ ውስጥ ይገባል አይታወቅም አወለል አእምሩ ላይ አይታወቅም እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ራሳቸው እንኳን አላከበሩም አላዘዙም ሱሐቦች ምና ብለው አልጠየቁም ከሞታቸው በኋላም ያከበረ ሰው የለው ብዥታዎቻቸውን እንግዲህ አይተናል የደሳ ላይ ዲን እንደማይቆም እያየን ነው ይህ እናታችን ሐዲስ ቡኻሪ ላይ ሐዲስ ቁጥር 69ጠኝ 3 ቅጽ ላይ ሙስሊም አ 59 የሐዲስ ቁጥር ላይ ጠቅሰውታል ማለት ነው ሌላው የጃቢር ዲስ ነው የጃቢር ሐዲስ እንግዲህ ው ይሄም የሚታወቅ ሐዲስ ነው ነቢዩ ወሰላም በተለይ በተለይ ምክር ላይ ቀደም ብለን እንዳየነው ወዕተ ሲያደርጉ ብዙ ጊዜ የቢዳዓንና የሽርክን ጉዳይ እያነሱ ነው የሚያስጠነቅቁት እነሱን ነገሮች አያልፏቸውም። ኡማው በዋናነት በእነዚህ አስከፊና ቆሻሻ ተግባራቶች እንደሚፈተኑ ስለሚያውቁ ማለት ነው እዚህ ምጃቢር ሐዲስ ላይ ማለት ነው ሙስሊም 242ኛ ሐዲስ ቁጥር ላይ የዘገቡት ነው እዚህ ሐዲስ ላይ إن شاء الله من إلى النبي عليه الصلاة والسلام عن جابر بن عبد الله قال كان رسول الله صلى الله عليه وسلم إذا خطب إحمرت عيناه وعلى صوته واشتد غضبه حتى كأنه منذر جيش يقول صبحكم ومساكم اندم منالو منالو جابر يا الله ملكتني هاي لالو خطبة سيادرقو إذا خطب إحمرت أينه أين أتشويك على نبر وعلى صوته تمس أتشوبت أم كفيل نبر واشتد غضبه كنت أتشويك أمري نبر حتى كأنه منذر جيش لك يتقرأ نبر مي مسلود سراويتون لم يستنك كأنه منذر جيش جنرال نبر مي مسلود سكوت مالت يقول صبحكم ومساكم إلو نبر صبحكم مالت تواتت ألات متابتشو ماتت ألات متابتشو مت اندي اتزن أقلتشو متن أسفل لقم إياله اندم أسفل الرأ جنرال نبالمي مسلوت إلى الجابر كذا نبيه عليه الصلاة والسلام مناله ويقول بعست أنا وسعتك كهتين قاله عليه الصلاة والسلام ويقرن بين إصبعيه السبابة والوسطى እና መሀል ጣታቸውን እያቆራኙ እኔና ቂያማ ልክ እንደዚህ ነው የተላክነው በማለት ሁለቱን ጣቶቻቸውን ያመላክቱ ነበር እንግዲህ መሀልና አመልካች ጣቶቻችንን ስናያቸው ቁመታቸው ብዙም ልዩነት የለውም ትንሽ ነው የሚለያዩት እና ነብዩ አለይሂ ሰላቱ እኔና ሰዓት ልዩነታችን የእነዚህ ሁለት ጣቶች ልዩነት ነው በጣም ትንሽ ነው ነው እያሉ ነው ስለዚህ ትልቁ ምክር መጣ إهن كالو منالو ويقول ما بعدو ألو نانجدي فإن خير الحديث كتاب الله ألو نبي عليه الصلاة والسلام فإن خير الحديث كتاب الله كنقر كل بلاجو يا الله ما سعف وخير الهدي هدي محمد صلى الله عليه وسلم

ፊናር ሚልም ሪዋ ያለው ማለት ነው የ ሐዲስ ቢድዓየት ተባለ ጥመት ነው ጥመት ደግሞ እንዳለ የእሳት ነው ይላል ማለት ነው የ ሐዲስ አላሁ አክበር እንዴት ነው ታዲያ ነው ያለነው መቸም እነሰልማን ነግረውናል ነቢዩ ዐለህ ሰላቱ ወሰላም ሐታ የሽንት ቤት አጠቃቀም ሳይቀር ያስተማሩ ሰው ናቸው ሰለ አለይህ ወሰለም ስለ መውሊድ ስለ ቢድዓ ስለ አላስተማሩም ይጎድላል ብሎ ዛሬ ላይ ቢድዐና ኮተቶችን ማምጣት ሐቂቃ ነቢዩን ዓለይህ ሰላቱ ወሰላም መናቅ ነው እውነት እንወዳለን እንላለን እንጂ እየናቅናቸው ነው በተለይ በተለይ መውሊድ አክባሪዎች እንደው የሳቸው ሁብ ነው የነቢዩ ለ ሰላት ወሰላም ሁብነ የሰበሰበን ይላል መጅሊሱ ላይ እየወጣ ሲቀባ ሲያስተኘው ድግምቱን ሲለቅበት ማለት ነው ህዝቡን ያ ረሕማን አላህ እንግዲህ ትክክለኛውንና ቀጥተኛውን መንገድ ያሳየን አላህ ትክክለኛውን የሐቅ መንገድ ያሳየን ላ በጣም የሚያሳዝን ነገር ነው ያለው እንግዲህ ቁርአናዊና ሐዲሳዊ መረጃዎቼን ይመስላሉ ወደ የትም ማንሄድ የሰለፎች የሌሎችን የዘመናችን ዑለሞች ምን አያስፈልግም ይሄ ራሱ በቂ ነው ቁርአንና ሐዲሱ ያለመለሰው ሰው የእብኑ ተይሚያ ንግግር ሊመልሰው አይችልም እስኪ ቁርአንና ሐዲሶ መጀመሪያ ይመልሰን ይሄ ያጥግበን ይሄ ሊያረካን ይገባል እውነተኛ ትክክለኛ يا نبي عليه الصلاة والسلام تكتاي كون مالتنو إن شاء الله إذا يوم ملكتي درساتشين يهني مسلال نجا إن شاء الله سلفو جاتشنا قوام مني مسلال ملكوه ملكو مجرشا پروغراماتشين هنا مالتنو وآخر دعوانا أن الحمد لله رب العالمين وصلى الله وسلم على نبينا محمد والله أعلم السلام عليكم ورحمة الله وبركاته